አሁን እንግዲህ በዚህ አጋጣሚ ዱባዮች ለምታሳዩኝ ፍቅርና እንክብካቤ ምስጋና ይላቅ ያለ ነው። እንዴ አንተ ፌስቡክ እና ቲክቶክ ላይ ማቀፍ ልጅ ነህ እንዴ? አህ እኔ ነኝ። አህ እንደና ደና ነኝ። ሰላም ነው እዚህ አቡ አሚራ? አቤ። ስልክ ቁጥርህን ሰጠኝ ለሆነ ጉዳይ ፈልጌ ነበር። ለምን ላይ አናወራክ? እውነትሽ ወደ ምትቀልል ነው ማፊ ቀልድ ወይሌ እኔ ሸጣኝ አይመጣብኝ አሁን ስንድላ ሸጣኒ ከመጣ ሁሉ ነገር አበላሻለሁ። አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙብ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬም በድጋሚ በሌላ ቪዲዮ ፍቅር ያለው እንግዲህ ዛሬ የመጣውበት ቪዲዮ በጣም ትንሽ ሊያስገርማችሁ ይችላልና እንዳደረግጡ አቡ አሚራ ክፉ ነገር አላጋጠመው ግን ከባድ ፈተና ነው ለኔ ከባድ ፈተና ነው እና አቡ አሚራን ፈተናው እንዴት እንደነበረ እስኪ ሁላችንም ሰምተንም ታ ወአለይኩም ሰላም ወአሚራ አህለ ፈተና ስለተዳር ልጠይቅህ ነው ዝግጁ ነህ ፈትኝ አዎ ዝግጁ ነኝ እሺ 6 አመት ሞላና አሁን ልክ እንደ ሌላ ሴት ወርኝ ነው ማውራህ አንተ እሺ እንዴ አንተ ፌስቡክ እና ቲክቶክ ላይ ማቀፍ ልጅ ነህ እንዴ አህ እኔ ነኝ አህ እንዴና ደና ነኝ ሰላም ነው እዚህ አቡ አሚራ አቤ ስልክ ቁጥርህን ሰጠኝ ለሆነ ጉዳይ ፈልጌ ነበር ምን ችግር አለ ስልኬን ሙሰጁ ከፈለግሽ እንደዛ ይባልም እኮ ነው ያልኩ። ታዲያ ምንድነው የሚባለው? ሴቶች ሲጠይቁ እኔ ባለትዳር ነኝ። እሺ። ለህ መሽከቱን ዝግት ማድረግ ነበረብኝ። እና ወደኩኝ? አዎ ወደባ። ኦኬ እሺ በቃ ሌላ አይደል? እሺ በቃ ሁለተኛ ፈተና አለ። አቡ አሚራ። አቤት። አንድ ጊዜ እዚህ ታደርሰኝ ታክሲ ታክሲያችን ነው እዚህ። ታክሲ አተሽ? ጅዳ ከተማ ላይ ሁሉ ታክሲ ጠፋ። ችግራሉ ነይ እዚህ ጋቢና ላይ ቁጭ በይ። እንደዛ አይደለም እኮ ምልህ ያለሁት። ታዲያ ምንድነው የሚባለው? ባለትዳር ነኝ። ኦኬ ባለትዳር ነኝ ነው የሚባለው። ብለህ መሽኮትን ዝጋ አላልኩህም? በቃ ባለትዳር ነኝ። ደህና ነኝ። እንደሰማችሁት ነው ፈተናው። አባሚራ በዚህ አጋጣሚ መጫባ አሚራ ዘና ፈታ ብሎ ነው ፈተናውን የተፈተነው ማለት ነው። አንዳንዱ ደግሞ አለ ይገርማችሁ ነገር አንዳንዱ ይገርማል በጣም ያስገርማል። እሱ መኝታ ቤት ይገባና እሷ ሳሎን ቤት ቁጭ ብላ ቼት ስታረግ እንደ ድንገት ከእንቅልፉ ነቃ ይልና አለ ቼት እያረገች ነው ይልና እሱን ገባ ይላል ቼቱ ላይ ማለት ነው። በኋላ እንደዚህ አይነት ፈተና ያጋጥማል። እስኪ እና ምን አይነት ፈተና እንደሆነ አይተነው እንመለስ። ምሽላረከት ወይ ማራ ያ ማተድ ሃ عارف يسويتي تشوف دهيك انا اصلا من هنا تشوف كيف لما تضرب لايف انا اوريك ما تيش ولا متقللي نو ما في قلد ويلي እኔ ሸጣኝ አይመጣብኝ አሁን ኦኬ ቁስም ብላ ሸጣኝ ከመጣ ሁሉ ነገር አበላሻለሁ እኔ ማለት ኦኬ ሁሉ ነገር ቀልድ የለም ምንም ቀልድ የለም አሁን ዝም በልሽ ሆቢ ዝም አላ ነው የፈጠረ እንዴ ታምራል ዝም በልኝ ነው ወላ ለዝጋውን አልወጣ ስንት ግድያችን? ታዲያ ፍቅር እኮ ነው ጭቅጭቅ አይደለም።
አረ ፎሎ አርጉ 300 ምናምን ሰዎች እዚህ ያላችሁ ፎሎ አርጉ። ሰላም አለይኩም። ኒ ፎሎ አርጉ ማለት አታርጉ ፎሎ። ይሄ አካውንት ይዘጋ ማለት አታርጉ ፎሎ። አረ ወዲ ፎሎዎችን አታስበርኩ። ፎሎ የለም። እንትን ብትጀንኒኒ ከወንዶች ነገር ውስጥ መስመር ይመጣሉ። ሀይ ቆንጆ፣ ሀይ ማር፣ ሀይ ውዴ ምድሪሚ የለም። አላስ የሆኑ ነገር አሁን ቲክቶክ የለም፣ ፌስቡክ ነው ይሄ። ቲክቶክ ላይ የለም፣ ፌስቡክ ላይ ነው እንጂ ናይ ሼክ አላውቅም እኔ። ኧረ ኸሩፍ ወንዶች አሉ፣ ብዙ አለ እዚህ ወላሂ። በይ ተማምዱ ከም እንድን ከናሱ በይ። ስንት ሰው አለ? ና ማህማኒ ስንት ሰው አለ? ጠይብ የመትት ከለም ያኔ ሁቢ ማተት ሪ ሀበሻ እንዴት እንደሆኑ ታውቃቸዋለህ? ሪከርድ አድርገው ይለቁልናል። አለቀ ወላሂ ጉሉ ሊጉሉ አና شعر واحد ما تحرك من راسي اني عند انت شايد لميني لبي بتلك نو الحمد لله اني بيرسوناليتي هبتهم نو الحمد لله اني بيرسوناليتي دي جغنا نو على اسم يا بشوري اني بيرسوناليتي تنتش نو. شكرا. اي انت يستشن ضعيف شويه تتحسس انا ما تحسس ፋሽን አበሻ ነኝ እኔ። ደም ያበሻ ነው እንዴ ማለት ተከሰስ ለምትከለሙ ያኔ ሞኸይም መጥፎ ነገር ሲያወሩ እንደደጋ አሁን ማለት ነው። አራት ልጅ አለው፣ አራት ሚስት አለው። ልጆች አሉና እንደው ከእነ ሱብሃና ረበክ እንደሚያቀን በቃ ይለም እንደምታቀን አረባ ስታወራ ይሆንች ልጅ አሪፉን ወና አሪፉ ላሪፉን ያና ወላ አሪፉ አረች ነው አማጉል እኔ አልነገርኩም። አራት ሚስት አለ بيتتكبر اذا بتكبر عندك مشكله ما عجبك تقدر تنقلع انت وجهك بابي وسافين وبيعت سجن ما في في بنات ما شاء الله تبارك الله قويين اختي الحمد لله اندهيت اهيتي ما شاء الله تبارك الله يصوريات سما اللي بو تقلق نو هنا اندزي مفلقوا نجر واحد يكون ضعيف ما يعيش. አሽሙር የመጣልኝ ምን? ባንተ ቤት አሽሙር የታገርከው? እሺ አሁን ታናሽ እህቲ አንተ ዳቃለሽ እህቲ ታናሽ እህቲ والله ይሰወር አትፈራ ማህም እና እንዳያችሁት ነው እንግዲህ። አንዳንዱ በጣም ይናደደኛ ቋበሾች ትንሽ ረጋ ያለን ይመስልኛል አይደል? እና አረብ በጣም ይቀናል። አንዳንድ አረቦች በተለይ በጣም ነው ይቀኑትና ስለዚህ እኛ ብናወጣችሁ ይመስለናል ካርቡ ሲቀርና ሌላ ሌላ ከመአት እኛ ሀበሻው ረስፐረሳችን ተቻችለ መኖር ይችላል እንዳና አባሚራ እና እንግዲህ የዛሬ ያው ይላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ተተረፈ በጣም በጣም እጅግ አርጌ አመሰግናችኋለሁ። ሙቤ በርታ ከጎንነ ለምትሉ በጣም አመሰግናችኋለሁ። አመሰግናለሁ። ቤት ድረስ መታችሁ ይህን ሀሳብ የምጠይቅ ሀሳባችሁ የምጠይቅ እቅዳችሁ የምናገር በአፋችሁ ያለው በውስጣችሁ ያለው ነገር ተናገረው ብላችሁ እንዲያስተያየት ይሄ እንደምልከታ እንደምልከታ ነገር ብላችሁ ስለመጣችሁ አመሰግናለሁ። እንግዲህ እንደተለመደው ለቻናላችን ቤተሰብ የሆናችሁ ወንድምና እህቶች ቪዲዮን ሼር በማድረግ ሌላው በማካፈል ልቀጅ ነው ባይ ስራ አንቺ ስተማማጭ ሰንት ሰብስክራይብ ተጠብቂያለሽ? አንቺ ስተማማጭ እስከመጣ 10 ሺ ስሪ ሰብስክራይብ አርጎ ምንድነው ይሄ ነገር በህልሜ ነው ታኝቼ ነው። ሰላም ሁኑ። ባይ ባይ። እንግዲህ ይላ ሰህድ ስትሄጂ በንባ ስትማጪ ባባ ማሰላም እሱ ይያልኩኝ። ለቻናሉ ደግሞ አዲስ የሆናችሁ ወንድምና እህት ካላችሁ ከታች ያለው እንደው በመጫን መንግዚ ማለት አዲስ ነገር ስለቆደ እናንተ ይደርሳችኋል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና ፍቅር እመኝላችኋለሁ። በመቀጠል ሀገራችን አላህ ሰላም ያርግልን።
አላህ ከክፉ ነገር አገራችን ይጠብቃት እናንተንም አላህ ይጠብቃችሁ በሚከተለው እስከምንገናኝ አርጉ በያቸው ሰብስክራይብ አርጉ አይ ማማ ካምሰራ አይ ብቻ ምን አትንክልክ ወይ እኔ ባሉ እናንተ ደግሞ እንግዲህ ሆሎም ሰብስክራይብ